ወያኔ ሀርነት ትግራይ ህወሓት ከአንድ ወር በላይ ግምገማ ማድረጉ ይታወሳል። የሰማዕታትን ዓላማ ለማሳካት ተደረገ የተባለውን ግምገማ ተከትሎ በኃላፊነት ላይ የነበሩ በሌሎች እንድትተኩ እንደተወሰነ በዛም መሰረት ዛሬ የክልሉ ምክር ቤት በአምስተኛ መደበኛ ሶስተኛ አስቸኳይ ስብሰባው ሹምሽሮችን እንዳካሄደ የምክር ቤቱ የኮሙኒኬሽን ጉዳዮች ኃላፊ አቶ ሙሉጌታ ታረቀ ለዶቼ ቬለ ተናግረዋል። ከተደረጉት ዋና ሹምሽር እንደሚከተለው አጋርቶናል። የተከበሩ አቶ አባይ ወልዱ የትግራይ ብሔራዊ ክልላዊ መንግስት ሰማስተዳደር ዶክተር ደብረጽዮን ገብረ ሚካኤል እንዲተኩ የተደረገበት ሁኔታ ነው ያለው። እንግዲህ በህገ መንግስታችን መሰረት ነው ዶክተር ደብረጽዮን ገብረ ሚካኤል የተወካዮች ምክር ቤት እንደምናውቀው የተወካዮች ምክር ቤት አባል ናቸው። ያው የምክር ቤት አባል እንደመሆናቸው መጠን በትግራይ ክልል ምክር ቤት ቀርበው ሲሸሙ እንግዲህ በአሰራሩ ህገ መንግስቱ በሚፈቅደው መሰረት ምክትል ርዕሰ መስተዳድር ሆነው የርዕሰ መስተዳድሩ ስራ እንዲሰሩ ነው የትግራይ ክልል ምክር ቤት የሾማቸው ማለት ነው። የቀድሞ የክልሉ ርዕሰ መስተዳድር የነበሩት አቶ አባይ ወልዱና የኤፈርት ምክትል ስራ አስኪያጅ አቶ በየነ ምክሩን ከስራ አስፈጻሚ ኮሚቴ አባልነታቸው ተነስቶ የማዕከላዊ ኮሚቴ አባል እንዲሆኑ መደረጋቸውን የሀገር ውስጥ ዘገባዎች አመልክተዋል። የኤፈርት ስራ አስኪያጅና የሟቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከማዕከላዊ ኮሚቴ እንደታገዱም ዘገባው አክሎበታል። በክልሉ ያለው ችግር በዚህ ሹምሽር ይፈታል ብዬ አላስብም የሚሉት በመቀሌ ዩኒቨርሲቲ የፖለቲካል ሳይንስና የስትራቴጂክ ጥናቶች መምህር የሆኑት አቶ ማሪ ዮሐንስ ናቸው። ምናልባት ግን እንደሚባለው ፓርቲውም ገምግመናል እንዳለው መባደኖች ከነበሩ ኔትወርኮች ከነበሩ የኔትወርክ ሽኩቻ አለ ማለት የዓላማ አንድነት የለም ማለት ነው። በአንድ ድርጅት ውስጥ ይህንን ያስቀር ይሆናል። ይህ ማለት እንግዲህ ተሸናፊና አሸናፊ ተለይተዋል። ተሸናፊው ይወጣል፣ አሸናፊው ራሱን አጠናክሮ የሚቀጥልበት እድል ይኖራል ማለት ነው። ስለዚህ ሊፈጠር የነበረው ነማንስላንድ የፓወር ጋፕ ወይም በፓወር ሽኩቻ የሚፈጠረው ክፍተት እሱን ለማስቀረት ይረዳ ይሆናል እንጂ ከዛ የተለየ እንግዲህ ድርጅቱ በነበረው አስተሳሰብ፣ በነበረው አይዲዮሎጂ፣ በነበረው አሰራር ነው እስካሁን እየቀጠለ ያለው። ስለዚህ በሰዎች ለውጥ የተለየ ተአምር ወይ ለውጥ ይመጣል ብዬ አላስብም። በአጠቃላይ ደግሞ ትግራይ ውስጥ ያሉት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ሰዎች የፈጠሯቸው ናቸው ብዬ አላስብም። አቶ አባይ ወልዱም በግለሰብ የፈጠሯቸው ብዬ አላምንም። ዘንድሮ ተደረጀን ደግሞ በግለሰብ ደረጃ ይፈታቸዋል ብዬ አላምንም። የሹምሽሩ መነሻ በህወሓት ውስጥ ያለው የስልጣን ሽኩቻ ነው የሚሉት የአሬና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ሊቀመንበር የሆኑት አቶ አብርሃ ደስታ ሹምሽሩ መሰረታዊ ለውጥ አላመጣም ይላሉ። ምክንያታቸውንም እንዲህ ሲሉ አጋርቶናል። ምክንያቱም ያው የስልጣን ሽኩቻ ነው። ቡድን ቡድን እየለዩ እርስ በርሳቸው ይጋጭ ነበረ። አንዱን ሲያሸንፍ ያው ሌላው ካልተስማማ ያኛ ቡድን የተሸነፈው ቡድን አንዳንድ የመባረር ከስልጣን የመውረድ ችግር ይደርስበታል። ሁሌም እንደዚህ ነው። በህወሓት ታሪክ አንዱ ሲሸነፍ ይባረራል፣ ይቀጣል፣ ገባ ነው። ስለዚህ ይሄ የህዝብ አዜብ መስፍን መባረር የአንደኛው ቡድን መሸነፉ ነው የሚያሳየው። ህወሓት በፓርቲውም ሆነ በመንግስት እርከኖች በወጣት እንደሚተካ ከአምስት ዓመት በፊት ጀምሮ ስናገር ቆይተዋል። የክልሉ ምክር ቤት የኮሚኒኬሽን ጉዳዮች ኃላፊ አቶ ሙሉጌታ መተካካቱ እየተፈጸመ እንደሚገኝ ብናገሩም ሌሎች መተካካት የተባለው እስካሁን እምብዛም አልታየም ስሉ ይከራከራሉ። መምህር መሀሪ በፓርቲው የወጣቶችን ተሳትፎ በተመለከተ እንዲህ ይላሉ። ብዙ ወጣቶች በተለይ በታችኛው የመንግስት መዋቅሮች ተሹመዋል። ግን እነዚህ ወጣቶች እውነት አዲስ ሀሳብ፣ አዲስ ኢነርጂ ይዘው ነው የገቡት ወይስ እንደ ስራ እድል ወይ ደግሞ ዝም ብለው እዛ በነበረው መባደን እዛ በነበረው ያው አንዱን ላይ ተንጠልጥለህ በማደግ ላይ ነው ያንን ቦታ ያገኙት የሚለውን ገና ምላሽ ያላገኙ ጥያቄዎች ይመስለኛል። ያለው መንፈስ እንደማየው የተተካው ወጣት በቂ እንዳልሆነ ነው፣ ወይ ደግሞ የበቃ የነቃ የሰላ አስተሳሰብ ያለው የተፈረደባቸውን የግፍ እስራት ያጠናቀቁትና ከመፈቻ ጊዜያቸው ሳምንታትን የዘገዩት ስድስት ንጹሐን ሙስሊሞች ዛሬ ተፈቱ። እነዚሁ ንጹሐን ሙስሊሞች በትላንትናው ዕለት ከተፈቱት ሰባት ሙስሊሞች በተጨማሪ የተፈቱ ሲሆኑ በዛሬው ዕለትም ከቃሊቲ እስር ቤት የተፈቱት ንጹሐን ሙስሊሞች ጋዜጠኛ ካሊድ መሐመድ፣ ጋዜጠኛ ዳርሰ ማሶሪ፣ ሐሺም አብደላ፣ አብዱል ጀባር አብደላ፣ ሐሩን ኸይረዲንና ነዚፍ ተማም ሲሆኑ በዛሬው ዕለት ረፋድ ከቤተሰቦቻቸው ጋር ተቀላቅለዋል። በትላንትናው ዕለት የተፈቱትን ማለትም ከድር መሐመድ፣ ቶፊቅ ሚስባ፣ መሐመድ ኑሪ፣ መሐመድ ከማል፣ ሁሴን አህመድ፣ አብዱል አዚዝ ሻፊ እንደዚሁም ፉአድ አብዱል ቃድር መሆናቸው የሚታወስ ሲሆን በጥቅሉም በትላንትናው ዕለትና በዛሬው ዕለት የተፈቱት 13 ንጹሐን ሙስሊሞች የተፈቱት በግፍ የተፈረደባቸውን የእስራት ጊዜ በአመክሮ አጠናቀውና በመፈቻ ጊዜያቸው መሆኑ ታውቆ በቅርቡ በተሰጠው የመንግስት መግለጫ በምህረት የተለቀቁ እንዳልሆኑም ተጨምሮ ታውቋል። ከዚሁ ጋር በተያያዘ ማምሻውን ጋዜጠኛ ዳርሶ ማሶሪና ጋዜጠኛ ካሊድ መሐመድ ለቪኦኤ አማርኛው ክፍል ዜና አገልግሎት በሰጡት ቃላቸው እንደገለጹት
እኛ የተፈታነው ከይቅርታም ሆነ ከምህረት ጋር በተያያዘ አይደለም እንደውም መፈታት ከነበረብን ጊዜ በአንድ ወር ዘግይተን ነው የተፈታነው በማለት የተናገሩ ሲሆን በእስር ቤት ያሉም የተፈጸመባቸውን ዘግናኝ ግፍና ኢሰባዊ ድርጊት በተመለከተ ወደፊት ለህዝብ ይፋ እናደርጋለን በማለትም አክሎ ተናግሯል። ከዚሁ ጋር በተያያዘም ሙጂብ አሚኖ ዛሬም ይፈታል ተብሎ ቢጠበቅም ሳይፈታ መቅረቱ ነው የታወቀው። ነግ በርካታ ኢትዮጵያ መንግስት ወታደሮች መግደሉን አስታወቀ። የኦጋዴን ብሔራዊ ነጻነት ግንባር በርከት ያለ ቁጥር ያላቸው የኢትዮጵያ መንግስት ወታደሮች መግደሉን አስታወቀ። በግንባሩ ጥቃት ተሰንዝሮባቸው ከተገደሉ የኢትዮጵያ አገዛዝ ወታደሮች በተጨማሪም ጥቃት ከተሰነዘረባቸው የመንግስት ወታደሮች መካከል ቁጥራቸው ያልታወቀ ወታደሮች መቁሰላቸውን ኦብነግ ገልጿል። በኢትዮጵያ ገዛዘው ወታደሮች መጠነ ሰፊ ጥቃት ሰነዘሩ። በሁለቱ ተቀናቃኝ ወታደሮች መካከል በተካሄደ ከባድ ውጊያ መሆኑን አንድ ኦብነክ ከፍተኛ ወታደራዊ ኃላፊ ተናግረዋል። በኦብነክ ታጣቂዎችና በመንግስት ወታደሮች መካከል ማክሰኞ ጥር 1 ቀን 2010 ከባድ የተኩስ ልውውጥ መደረጉን የጠቆሙት የኦጋዴን የዜና አውታር ውጊያው በኦብነክ ታጣቂዎች የበላይነት መጠናቀቁንም አክሎ ዘግቧል። የኦብነክ ከፍተኛ ወታደራዊ አመራር ለዜና አውታሩ እንደገለጹት ኦብነክ ድል የተቀዳጀበት ውጊያ የተካሄደው ጃሊሎ በተባለው ከተማ ውስጥ በሚገኘው ሺላቦ አውራጃ ውስጥ ነው። ኦብነግ በኢትዮጵያ የሚገኘው አገዛዝ ባሰማራቸው ወታደሮች ላይ የወሰደው መጠነ ሰፊ እርምጃ ተከትሎ በርካታ የመንግስት ወታደሮች ተገለው ቁጥራቸው ያልታወቀ ወታደሮች መቁሰላቸውን ይፋ ያደረገው ይኸው መረጃ በተጨማሪም ኦብነግ የተለያዩ ወታደራዊ ቁሳቁሶችን መማረኩንም ይጠቁማል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የጦር መሳሪያዎችን ጥይቶችንና ወታደራዊ መገናኛ ሬዲዮኖችን ከመንግስት ወታደሮች ለማማረኩንም ዘገባው ያስረዳል። በኢትዮጵያ ባለው አለመረጋጋት የተነሳ የህዝብና ቤት ቆጠራ እንዲራዘም ተጠየቀ። በኢትዮጵያ በተለያዩ አካባቢዎች ያለው የፖለቲካ አለመረጋጋት ተከትሎ አራተኛው ዙር የህዝብና ቤት ቆጠራ እንዲራዘም ጥያቄ መቅረቡ ተነገረ። ጥያቄውን ያቀረበው ማዕከላዊ ስታቲስቲክ ኤጀንሲ መሆኑን የጠቆሙት የሀገር ቤት ዘገባዎች በቀረበው ጥያቄ ላይ ውሳኔ ሊሰጥ የሚችለው ፓርላማው በመሆኑ የፓርላማው ምላሽ እየተጠበቀ እንደሚገኝ ዘገባዎቹ አክለዋል። ፓርላማው እስከሚቀጥለው ሳምንት ድረስ በጉዳዩ ላይ ውሳኔ ያሳልፋል ተብሎ እንደሚጠበቅ ታውቋል። የማዕከላዊ ስታቲስቲክ ኤጀንሲና የህዝብና ቤት ቆጠራ ኮሚሽን ኃላፊዎች በጉዳዩ ላይ ለመምከር ስብሰባ ተቀምጠው እንደነበር የተገለጸ ሲሆን በስብሰባው ወቅትም በዚህ አመት በየካቲት ወር ለማዘቅ ቀጠሮ ተይዞለት የሚገኘው የህዝብና ቤት ቆጠራ በአገሪቱ ባለው አለመረጋጋት የተነሳ ለሚቀጥለው አመት ቢተላለፍ የተሻለ እንደሚሆን ታምኖበታል ተብሏል። ጉዳዩ በቀጥታ የሚመለከተው የህዝብና ቤት ቆጠራ ኮሚሽን ቀን ማራዘምና የመለዋወጥ ስልጣን ስለሌለው በጉዳዩ ላይ ውሳኔ ሊሰጥ የሚችለው የገዢው ፓርቲ ፓርላማ መሆኑን ተጠቁሟል። አራተኛው ዙር የህዝብና ቤት ቆጠራ ባለፈው ታህሳስ 2010 ሊካሄድ ቀን ተቆርጦለት የነበረ ቢሆንም በኢትዮጵያ ባለው የፖለቲካ አለመረጋጋት የተነሳ ለሶስት ወራት ተራዝሞ በየካቲት ወር እንዲካሄድ ተወስኖ ነበር። ሆኖም በሀገሪቱ ያለው አለመረጋጋት አሁንም በመቀጠሉ የህዝብና ቤት ቆጠራውን ለማካሄድ አዳጋች ሆኖ እንደተገኘ ለማወቅ ተችሏል። በተለይ በኦሮሚያና በኢትዮጵያ ሶማሌ ክልል የተከሰተውና አሁንም የቀጠለው ግጭት ለህዝብ መቆጠራው መራዘም አንደኛው ምክንያት ሆኖ መገኘቱን መረጃዎች ጠቁመዋል። በሁለቱ ክልሎች መካከል የተከሰተው ግጭት ለብዙዎች መፈናቀል መንስኤ በመሆኑ በቆጠራው ሙሉነት ላይ ተጽዕኖ ሊያሳድር ይችላል የሚል ስጋት መፍጠሩም ታውቋል። ለአራተኛው ዙር የህዝብና ቤት ቆጠራ 3.5 ቢሊዮን ብር በጀት ተይዟል። በመጨረሻ የመከላከያ ሚኒስትር ሚኒስቴር አቶ ስራጅ ፈርጌታ የኦሮሚያና የኢትዮጵያ ሶማሌ ክልል አመራሮችን ወነጀሉ። ሚኒስትሩ ዛሬ ረቡዕ ጥር 2 ቀን 2010 በሰጡት መግለጫ በኦሮሚያና በኢትዮጵያ ሶማሌ ክልል ግጭት ዙሪያ ማብራሪያ አቅርበዋል። በሁለቱ ክልሎች የድንበር አካባቢዎች ላይ በተፈጠረው ግጭት እጃቸው አለበት የተባሉ ተጠርጣሪዎችን ለህግ በማቅረብ ረገድ የሁለቱም ክልል አመራሮች ቸልተኝነት እንደታየባቸው አቶ ስራጅ ተናግረዋል። በዚህም የተነሳ በግጭቱ ውስጥ
ተሳታፊ የሆኑ ወይም ለግጭቱ መባባስ አስተዋጽኦ ያበረከቱ ተጠርጣሪዎች እስካሁን ድረስ ሙሉ በሙሉ በቁጥጥር ስር አለመዋላቸውን መከላከያ ሚኒስትሩ አክለው ተናግረዋል። በመቶ ሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው የተፈናቀሉበትና እስከ 10 ሺህ የሚገመቱ ሰዎች የተገደሉበት የኦሮሚያና ሶማሌ ክልል ግጭት ከፍተኛ የሆነ ማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስ መፍጠሩ ሲገለጽ ከርሟል። በዚህ ግጭት ውስጥ ከመንግስት አመራሮች ጀምሮ ሌሎች ግለሰቦች እጃቸው አለበት ተብሎ ሲነገር የቆየ ሲሆን ከተጠርጣሪዎች ውስጥም ከፊሎቹ በቁጥጥር ስር መዋላቸው ተነግሮ ነበር። ሆኖም እንደ መከላከያ ሚኒስትሩ ገለጻ ከሆነ የኦሮሚያና ሶማሌ ክልል የመንግስት አመራሮች ተጠርጣሪዎችን በቁጥጥር ስር እንዲያውሉ ከፌደራል መንግስት ትዕዛዝ ቢሰጣቸውም ሁሉንም ተጠርጣሪዎች ሊይዙ አልቻሉም። መከላከያ ሚኒስትሩ ይህን ምክንያት በማድረግም የሁለቱን ክልል የመንግስት አመራሮች ወንጅለዋል። ከዚህ ቀደም በኮሙኒኬሽን ጽፈት ቤት በኩል በተሰጠ መግለጫ ተጠርጣሪዎችን በቁጥጥር ስር በማረጋጋት ቸልተኝነት የታየበት ኢትዮጵያ ሶማሌ ክልል መሆኑ ተገልጾ ነበር። በዶክተር ነገሪ ለንጮ የሚመራው ይኸው ጽፈት ቤት ከወር በፊት በሰጠው መግለጫ የሶማሌ ክልል በግጭት ውስጥ ተሳትፎ አላቸው ተብሎ የተጠረጠሩ ሰዎችን በቁጥጥር ስር አለመዋሉን ጠቅሶ የክልሉን አስተዳደር ዘርጥቶ ነበር። የመከላከያ ሚኒስትሩ ዛሬ በሰጡት መግለጫ ደግሞ ሁለቱንም ማለትም የሶማሌም ሆነ የኦሮሚያ ክልል የመንግስት አመራሮች ተጠርጣሪዎችን ሙሉ በሙሉ በቁጥጥር ስር ሊያውሉ አለመቻላቸውን ተናግረዋል። በዶክተር ነገሪ ለንጮ የሚመራው የኮሙኒኬሽን ጽፈት ቤት ከወር በፊት በሰጠው መግለጫ ከሁለቱ ክልሎች በድምሩ 103 ተጠርጣሪዎች በቁጥጥር ስር መዋላቸውን ጠቁሞ አብዛኛው ተጠርጣሪ የተያዘው ግን ከኦሮሚያ ክልል መሆኑንም አሳውቆ ነበር። አቶ ሲራጅ ፈርጌሳ ዛሬ በሰጡት መግለጫ በሁለቱ ክልሎች በድምሩ 55 ሰዎች የስር ማዘዣ እንደወጣባቸው ገልጸዋል። ሆኖም በቁጥጥር ስር የዋሉት ሰዎች ግን 15 ብቻ መሆናቸውንም ተናግረዋል። በኦሮሚያ ክልል የስር ማዘዣ ከወጣባቸው 26 ተጠርጣሪዎች መካከል የክልሉ አመራሮች 3 ሰዎችን ብቻ መያዛቸውን የገለጹት መከላከያ ሚኒስትሩ የሶማሌ ክልል አስተዳደር ደግሞ የስር ማዘዣ ከወጣባቸው 29 ተጠርጣሪዎች መካከል 12 ሰዎችን ብቻ በቁጥጥር ስር መዋሉን የአቶ ሲራጅ ፈጌሳ ገለጻ ያስረዳል። አቶ ሲራጅ በዚህ መግለጫቸው ሰኞ ታህሳስ 30 ቀን 2010 በኦሮሚያና ሶማሌ ክልል የድንበር አዋሳኝ ቦታዎች ዳግም ባገረሸ ግጭት የሰዎች ህይወት መጥፋቱን ጠቁመዋል። ሆኖም ምን ያህል ሰዎች እንደሞቱና እንደተጎዱ በመግለጫው ላይ አልተብራራም። ሚኒስትሩ በአንድ በኩል ግጭቱ ከትላንት በስቲያ ሰኞ ዳግም አገርሽቶ የሰዎች ህይወት መቀጠፉን ተናግረው በሌላ በኩል ደግሞ የተፈጠረው ግጭት መረጋጋት አሳይቶ ወደ ቀደመው ሰላሙ መመለሱን መናገራቸው ታዛቢዎችን አስገርመዋል። አርማጮቻችን ለለቱ ያስኩላችሁ ዜናዎች የቀረቡትን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር ባልደረባዬ መዋጅሩ ይጠብቃችኋል። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ለመዋጅሩ ለቃለሁ። የሰርበቱ ንጉስ ሁሉን ያሰለፈው ጦርት ሽኩቻዎች እና ፖርቲሽኖች ደግሞ ወደ ቀጣይ እርከኖች እያደገ የመጣ እንደሆነ ነው። እስካሁን ለፓርቲውም ሆነ ለክልሉ ሊቀመንበርነት ትግል ውስጥ የነበሩት ታጋዮች ሲቀባበሉ ቢቆዩም መተካካቱ ወደ ኢላይ እርከን እንዳልደረሰ መምህር ማህሪ አክሎበታል። እንግዲህ የተለያዩ የህብረተሰብ ክፍሎችም እንዲሁም በተለይ ደግሞ አምደ መረብ ጸሐፍቶችም በተከታታይ የክልሉን የፖለቲካ ሁኔታ የሚተቹ የሚተነትኑ ጋዜጠኞችና የአምደ መረብ ጸሐፊዎችንም ለማነጋገር እድሎ አጋጥሞኝ ነበረ እና ተስፋና ስጋት ያለው ሁኔታ ነው ያለው። በአጠቃላይ በክልሉ በሚገርም ሁኔታ በትግራይ ክልል የመልካም አስተዳደር ምናልባትም ከሌሎች ክልሎች በባሰ ሁኔታ የፕሬስ መታፈኑም ጨምሮ የፖለቲካ ፓርቲ አረና ትግራይ አባላት ትላንትና ዜናችንም እንደሰማ ነው ማለት ነው በአገር አቀፍ ደረጃ የፖለቲካ ፓርቲ አመራሮች ይፈታሉ በሚል ባልበት ጊዜ እስር መፈጸሙ፣ እነዚህን ነገሮች እየጠቀሱ ምንም ተስፋ የለም። ትግራይ እንደውም አንዳንዶች የሚሉት ኢትዮጵያ በአጠቃላይ በካፒታሊስት ስርዓት ትመራለች፣ ትግራይ ግን በኮሚኒስት ስርዓት ነው እየተመራች ያለችው እስኪባል ድረስ። ይህ ደግሞ በከተሞች ብቻ የሚያቆም አይደለም። ወደ ገጠር ስር የሰደደ የአፈና አንድ የወረዳ አስተዳዳሪ፣ አንድ የቀበሌ አስተዳዳሪ የፈለገው የሚወስንበት የፈለገው የሚያስሩበት እንደዚህ አይነት ሁኔታዎች ያሉበት በጣም ከበድ ያለ የመልካም አስተዳደር ችግር ያለበት ክልል እንደሆነ ነው የሚጠቀሰው። እና እንግዲህ የአዲሱ አመራር መምጣት ተስፋ የሚያጭርበት ሁኔታ አለ። እንግዲህ ዶክተር ደብረጽዮን የሚመራ ከትምህርታቸውም አኳያ ከሰውየው ጥንካሬም አኳያ የሚገልጿቸው ነገሮች አሉ። የተሻለ ነገር እና ይሆናል የሚል ነገር
የተስፋ ብልጫ ይህም ተስፋ እንጂ ካሁን በኋላ በመላስ አንሸመገልም የሚል አስተያየት እንዳለ ነው ለመረዳት የቻልኩት ማለት እንግዲህ በተደረገው ለውጥ መሰረት ዶክተር ደብረጽዮን በትግራይ ክልል ምክትል ርዕሰ መስተዳደርነት በመክር ቤቱ ቃለ መሐላ ፈጽሟል። የተወሰኑ ሰዎችም እንደዚሁ ቀደም ሲል በስልጣን ላይ ነበሩ ወርደው የተተኩም አሉ። እንደዚህ የተቀያየረ ነገር አለ። የተጠበቀ ነበር ይሄ? ሰዎች ፖለቲከኞች የተጠበቁት ነበር አንተ ስታናግራቸው የነበሩት? አሁንስ ምን የተለየ ነገር ይመጣል ብለው ይጠብቃሉ? እንግዲህ የተጠበቀ ነበር አቶ አባይ ላይ የተሰነዘረው ግምገማ አቋያና በአጠቃላይ በፍራሰጣሚው የነበረውን ሁኔታ ተከትሎ ዶክተር ደብረጽዮን ወደ ሊቀመንበርነት መምጣታቸውና እንዲሁም በትግራይ መመደባቸውን ተያይዞ ያው እሳቸው የክልሉ ርዕሰ መስተዳድር እንደሚሆኑ የተጠበቀ ነበር። ግን ምን አሰራር አለ? የክልል ርዕሰ መስተዳድር መሆን የሚችል የምክር ቤት አባል መሆን አለበት። ስለዚህ አሁን ያለ ርዕሰ መስተዳድር እስከቀጣይ የክልሉ ምርጫ ተካሂዶ በምክር ቤት አባልነት ያለ የምክር ቤት አባል የሆነ ሰውዬ ወደ አመራር እስኪመጣ ድረስ በምክትል ርዕሰ መስተዳድር ማዕረግ ክልሉን እየመሩ ይቆያሉ ማለት ነው። ስለዚህ ይሄ ኦብቪየስሊ የተጠበቀ ነበረ። አንዳንዶቹም ከዚህ በፊት የፋይናንስ እና ኢኮኖሚ ልማት ሚኒስቴር ቢሮ ኃላፊ የነበሩ ከዛ በኋላ ደግሞ የመቀሌ ከንቲባ ሆኖ የነበረ እንደገና አሁን ተመልሰው ወደዛ መጥቷል። እንደዚህ አይነት መቀያየሮች ብዙም ያልተመቻቸው ሰዎች እንዳሉም ገልጸውልኛል። ለምን መቀለ ከተማ የውሃ ችግር፣ የመልካም አስተዳደር ችግር፣ የዲሞክራሲ ችግር፣ በርካታ ችግሮች ያሉባት ከተማ ነች። ህዝቡ በጣም በከፍተኛ ሁኔታ የሚማረርባት ከተማ ነች። እና እዚህ ላይ ውጤት የሚታይ በአይን የሚታይ ውጤት ሳይመጣ እንደገና ለከፍተኛ ኃላፊነት እንደዚህ ወደ ክልል እንትን መምጣት ተገቢነት የለም። እንዳውም ከቤተሰባዊ ሁኔታም የሚያስተሳስሩት ነገር አለ እና አሁንም ህወሓት አልወጣም የሚል ከፍተኛ ስጋት አለ። ስለዚህ በስጋትና በተስፋ መካከል ያለ ሁኔታ እንዳለ ነው ለመረዳት የቻልኩት። ዮሐንስ ገብረ እግዚአብሔር ለሰጠ ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ ማለት ነው።